ሀገር ኢትዮጵያ ሚያዝያ 28 እና 29 2015 ዓመተ ምህረት በአካሄደው የማዕከላዊ ምክር ቤት ስብሰባ በድርጅታዊና በወቅታዊ ሀገራዊ ጉዳዮች ዙሪያ ሰፊና ጥልቅ ውይይት አድርጓል። በዚህም መሰረት የፓርቲያችንን ድርጅታዊ መዋቅርን ለማጠናከር ተመሳሳይ ሀገራዊ እይታ ካላቸው የፖለቲካ ፓርቲዎች ጋር አብሮ መስራት ስለሚቻልበት ሁኔታ ምክር አድርጓል። እንዲሁም ሀገራችን ኢትዮጵያ ስለምትገኝበት አሁናዊ ሁኔታ የጸጥታ፣ የፖለቲካ፣ የኢኮኖሚና ማህበራዊ ጉዳዮች በተመለከተ በሰፊው ተንሰራፍቶ የሚታየውን የተፈቀደ ግድያ፣ የጅምላ እስራት፣ ማንነት ተኮር ጥቃት፣ የቤት ማፍረስና ንብረት ማውደም፣ መጨረሻው የሚያስፈራ የኑሮ ውድነትና ስራ አጥነትን በተመለከተ የእነዚህ ምልክቶች ምንጭና ፍጻሜ ምን ሊሆን ይችላል በሚለው በሰፊው ተወያይቷል። በተጨማሪም ይደረጋል ስለተባለው ሀገራዊ ምክክር ፋይዳና አፈጻጸሙን በተመለከተ ከተወያየ በኋላ የሚከተሉትን አቋም ወስዷል። አንድ፣ ፓርቲው ማጠናከርና ተደራሽነት ህዝብ ግንኙነት ማስፋት በሚመለከት ማዕከላዊ ምክር ቤቱ እንደ አካልና አባላቱ ለስራ አስፈጻሚ ኮሚቴው፣ ለቋሚ ኮሚቴዎች እና ለተግባር ግብረ ኃይሎች ጊዜያዊ ኮሚቴዎች ሙሉ ድጋፍ ለመስጠትና ፓርቲው ወደ ህዝብ የሚደርስበት የተለያዩ ዘዴዎችን በሬዲዮና ቴሌቪዥን፣ ጋዜጦች፣ ማህበራዊ ሚዲያ ወዘተ በመጠቀም ተደራሽነቱን እንዲሰፋ በማድረግ ረገድ ጠንካራ ስራ እንዲሰራ ጠቅላላ ጉባኤ ባስቀመጠው አቅጣጫ ስራ አስፈጻሚ በትጋት ለማንቀሳቀስ ለተያዘው እቅድ ተፈጻሚነት አስፈላጊ ድጋፍና አስተዋጽኦ ሁሉ እናደርጋለን። ከዚህ ጋር ፓርቲው መዋቅሩን በሁሉም የሀገሪቱ ክፍሎች፣ ክልሎች ተጨባጭ ሁኔታ በሚፈቅደው መሰረት ተገቢው መዋቅር ለማደራጀት ትኩረት ሰጥተን ስንንቀሳቀስ ባለድርሻ አካላት ሁሉ ድጋፋቸውን እንዲሰጡ ጥሪ እናቀርባለን። ሁለት፣ አብሮ መስራትን በሚመለከት ያለንበት ሁኔታ ገዢው ፓርቲ ብልጽግናና መንግስት ለመለየት በማያስችል መጠን የሚናና ተልእኮ ተግባርና ኃላፊነት መደበላለቅ ከማሳየት አልፎ እንደ መንግስት ሀገሪቱን ማስተዳደር አልቻለም። በተመሳሳይ የቱን ፓርቲ በተናጠል አይችልም። ስለዚህ ፓርቲያችን ከሌሎች ተመሳሳይ ሀገራዊ እይታ ካላቸው ፓርቲዎች ጋር ተቀራርቦ በትብብር መስራት የፖለቲካ ቁርጠኝነቱን እየገለጸ ተግባሩም የፍላጎትና የምርጫ ጉዳይ ሳይሆን አስገዳጅ ሀገራዊ ኃላፊነት መሆኑን ምክር ቤቱ ውሳኔ አስተላልፏል። ሶስት፣ የኢትዮጵያ ሀገራዊ ምክክር ኮሚሽንና የተጀመሩ የሰላምና የእርቅ ድርድር ጥረቶች በሚመለከት እነዚህ ጥረቶች ነፃና ገለልተኛ ኮሚሽንና አካታች ተአማኒ ተቀባይነት ያለው ሂደት በመሆኑ ረገድ ተአማኒነት ከማጣቱ ባሻገር ከጥንስሱ ጀምሮ የገዢው ፓርቲ ተጽዕኖ ጥላ ያረፈበት ከመሆኑ አንጻር በመፍትሄነትም ጊዜያዊ ውጥረት ማስተንፈሻ ፖለቲካዊ እንጂ ዘላቂ መፍትሄ ያመጣል ለማለት ከማስችል ደረጃ ከመድረሱን በተግባራዊ እንቅስቃሴው እንደምንገነዘበው እንዳለፉት ኮሚሽኖች ያለ ውጤት እንዳይበተን አስጊ ደረጃ ላይ ነው ማለት ይቻላል። በድርድር ረገድ ከሁለት ዓመት አሰቃቂ ደም አፋሳሽ ጦርነት በኋላ በህወሓትና በብልጽግና መንግስት የተደረሰውን የሰላም ስምምነት በመርህ ደረጃ በአዎንታዊነት የምንቀበለው ቢሆንም የስምምነቱ አጠቃላይ አውድና አፈጻጸሙ በተግባር ሲፈተሽ ለሀገራዊ ችግሮቻችን ዘላቂ መፍትሄ የሚያመጣ መልኩ ሳይሆን ወደ ተራ የቡድኖች ፍላጎት ያጋደለ በመሆኑ በአፈጻጸምም ያለመተማመን ጥርጣሬ በማስፋት ስምምነቱ መልኩን ቀይሮ ወደ ሌላ ዙር ጦርነት ሊወስድ እንደሚችል በብዙ ምልክቶች እየተመላከተ መሆኑን ፓርቲያችን ይገነዘባል። እንዲሁም በብልጽግናና በመንግስትና በኦሮሞ ነጻነት ሰራዊት መካከል የተጀመረውን የሰላም ድርድር ሂደት በተመለከተ ወቅታዊና ደረጃውን የጠበቀ መረጃ ለህዝብ ከመስጠት ይልቅ መንግስት ሁኔታውን ማድበስበስ መምረጡ የሰላም ድርድሩ ለሴራ ትንታኔ የተጋለጠና በህዝብ ዘንድ በጥርጣሬ እንዲታይ መሆኑና ያለመተማመን ችግር እንዳጋጠመው የተግባር ማሳያ መሆኑን ፓርቲያችን ያምናል። አራት፣ በየቦታው የሚታዩ ማንነት ተኮር ግጭቶችና ፖለቲካዊ ውጥረቶችን በሚመለከት ማዕከላዊ ምክር ቤታችን የማንነትና ጥላቻ ፖለቲካ የተገፋውና ትርክትና የመጠቃት ስሜት ላይ የቆመ የኃይል ትግል ለማንም የተናጠል ዘላቂ መፍትሄ አያመጣም። ለሀገራችን ሉዓላዊነት፣ አንድነት፣ ለህዝቦቿ ቁርጠኝነትና ትስስር መተሳሰብና መተባበር አይበጅም ብሎ ያምናል። በመሆኑም የሀገራችን ፖለቲካዊ ችግር ከጊዜ ወደ ጊዜ እየተባባሰ በመምጣቱ ከፖለቲካዊ ችግርነት ወደ ጸጥታና አገራዊ ደህንነት አደጋ መሸጋገሩን አቋም ወስዷል። ይሁን እንጂ በአንድ በኩል ስለ እርቅ ድርድር እየተዘመረ፣ በሌላ በኩል በአማራ ክልል መንግስት እየወሰደ ስላለው የኃይል እርምጃ የሚሰጠው ምክንያት በተለያየ ጊዜ አሳማኝ አለመሆኑን ብቻ ሳይሆን ተቃርኖ በብዙ ማሳያዎች ተመላክቷል።
በአማራ ክልል በመጀመሪያ ልዩ ኃይል እንደገና ስለማደራጀት አስፈላጊ ውይይት በሌላ ጊዜ ታጠቁ ኢ መደበኛ ደረጃጀቶችን ስለማጥፋት በማለት ቀጥሎ የክልሉን መንግስት በኃይል ለመገልበጥ ስለተደረገ ሙከራ እንዲሁም የፌደራል መንግስትን በኃይል ስለማስወገድ በመቀጠል የሽብር ድርጊትና ፍረጃ በተመለከተ የሚራገበው ማንነት ተኮር የመንግስት ፕሮፓጋንዳ ከጊዜ ወደ ጊዜ የሚቀያየርና ተለዋዋጭ በመሆኑ በአገራችን ያለው የፖለቲካ አለመተማመንና የውጥረት መባባስ ግጥ ማሳያ መሆኑን ተገንዝበናል። አምስት ማህበራዊ ኢኮኖሚን በሚመለከት ህዝብ በተጋረጠበት የኑሮ ጫና የማህበራዊ ቀውስ ማለትም ስራ አጥነት የኑሮ ውድነትና አጠቃላይ የመልካም አስተዳደር ችግር መንግስትን ይሁንታ መንፈቅ ብቻ ሳይሆን የችግሩ ሁሉ ምንጭ አድርጎ እየተገነዘበ መምጣቱ ምክር ቤታችን በብዙ ማሳያዎች ተገንዝበዋል። በየዕለት በሚባል ደረጃ እየናረ የመጣ የኑሮ ውድነት በአንጻሩ መረን የለቀቀው ሙስናና ሌብነት በስራ አጥነትና በመፈናቀልና ምርትና ምርታማነት ለሚፈታተነን ማህበራዊ ቀውስ መዳረጋችንና ቀደም ተከተል ያለያዘው የዘፈቀደና የብልጽግና ፖለቲካ ፕሮፓጋንዳ ሰለባ የሆነው እቅድና አፈጻጸማችን አገራችን ለከፍተኛ የኢኮኖሚ ፈተና እንደዳረጋ ተመላክቷል። ስድስት ብሔራዊ መግባባትና እርቀ ሰላም በሚመለከት በመሆኑም ከላይ በዘረዘርናቸው አሳማኝ ምክንያቶች ፓርቲያችን ህብር ኢትዮጵያ አገራችን ኢትዮጵያ የምትገኝበት አሁናዊ ሁኔታ በሁሉም መመዘኛው ሲታይ ብልጽግና መንግስታዊ ኃላፊነትና ተግባር ለመወጣት አቅሙ አልፎ ብቃትና ፍላጎት የሌለው እንደሆነ አቋም ወስዷል። የብልጽግና መንግስት አገራችን የምትገኝበትን ውስብስብ ቀጠናዊ የደህንነትና የፖለቲካ ችግር በሚመጥን ሁኔታ የችግሩን ስፋትና ጥልቀት ተንትኖ መፍትሄ ለመስጠት ድርጅታዊ አቅሙም ሆነ ፖለቲካዊ ፍላጎትና ቁርጠኝነት እንደሌለው ከራሱ የመንግስት የዕለት ተዕለት የተግባር እርምጃ እየተረጋገጠ መሆኑን ተገንዝበናል። ስለዚህ ምክር ቤታችን ለሀገራችን ፖለቲካዊ ማህበራዊ ኢኮኖሚ ምስቅልቅሎሽ የፖለቲካ ፕሮግራማችን አካል የሆነው አካታች አሳታፊ ተአማኒና ዲሞክራሲያዊ የብሔራዊ መግባባትና ሀገራዊ እርቅ ብቸኛው ሰላማዊ የዘላቂ መፍትሄ አማራጭ መሆኑንና ለዚህ ሰላማዊ ትግል የሚጠይቀው የቱንም መስዋዕትነት ለመክፈል ዝግጁነታችንን ዳግም አረጋግጧል። የኢትዮጵያ ችግር ስፋትና ጥልቀት የሁሉም ባለድርሻ አካላት ኃላፊነት የተሞላበት በጎ አስተዋጽኦ የሚጠይቅ መሆኑን ማዕከላዊ ምክር ቤታችን ለሁለት ቀናት ባካሄደው ጥልቅ ውይይት ተገንዝበናል። ስለሆነም የኢትዮጵያ ህልውናና ሉዓላዊነት የሚገዳችው ባለድርሻ አካላት ሁሉ አካታች፣ ሀቀኛ ሀገራዊ ውይይት በአፋጣኝ እንዲደረግና ችግሩን የሚመጥን ጊዜያዊ የሽግግር መንግስት እንዲመሰረት የበኩላችሁን አስተዋጽኦ እንድታደርጉ ጥሪያችንን እናስተላልፋለን። ካለ አካታች አሳታፊ ተአማኒና ዲሞክራሲያዊ ብሔራዊ መግባባትና አገራዊ እርቅ የምንሻገረው ችግር የምንገነባው ዲሞክራሲና የምናሰፍነው ዘላቂ ሰላም አይኖርም። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ ግንቦት 2015 ዓመተ ምህረት አዲስ አበባ። ከአዲስ ማለዳ ከሌሎች ጋር አብሮ በመስራት ያነሳችሁት ጉዳይ አለ ብላችኋል። አሁን ከሌሎች ጋር አብረን ለመስራት የፖለቲካ ቁርጠኝነታችን ለፕሮፓጋንዳ ጠቀሜታ የሚውል ብቻ ሳይሆን ወይም ለማለት የምንለው ሳይሆን በየቱም ደረጃ ከቅንጅት እስከ ውህደት ባለው አብሮ ለመስራት በራችን ክፍት ነው የምንለው ነገር ብቻ ሳይሆን እያንዳንዱን በር እያንኳኳን መስራት እንዳለብንና በአሁኑ የኢትዮጵያ ተጨባጭ ሁኔታና በሀገራችን 50 ዓመት የፖለቲካ ሂደት ውስጥ ያለውን ነባራዊ ሁኔታ በምንገመግምበት ጊዜ የቱም አንድ ፓርቲ በራሱ አሁን ባለው ተጨባጭ ሁኔታ ለዚች ሀገር መፍትሄ እንደማያመጣ የራሱ የሆነውን ፕሮግራም ኢምፕሊመንት ከማድረግ ውጪ ከዚህ በፊት ለውጥ መጣ ተብሏል። አንድ ጊዜ አይደለም በተደጋጋሚ ታድሰናል ተስተካክለናል ተብሏል። ግን በገዢው ፓርቲ በራሱ ውስጥ በመጣ ለውጥ እንኳን አይተን 5 ዓመት ያለፉትን ምንም ነገር ለውጥ ተጨባጭ የሆነ ነገርና ለሀገር ዘላቂ ሰላምና ልማት የሚሆን ነገር ባለማየታችን አስፈላጊው ነገር አሁን ያለ ከ50 በላይ የፖለቲካ ፓርቲ ሳይሆን በዚህ ሀገር ውስጥ የተመሳሳይ ሀሳብ ያላቸው ተቀናጅተው የተበተነውን ኃይል ወደ አንድ ማዕከል አምጥተው አሰባስበው ተጠናክረው እንዲወጡ
የትኛውም ደረጃ ከቀንጅት እስከ ውደት ላለው ለመስራት ዝግጁ ነን። ከዚህ በፊት ከነማን ጋር የጀመራችሁት ነገር አለ የሚል ነገር አለ። ከተለያዩ አገር አቀፍ ፓርቲዎች ጋር ግንኙነታችን በጣም ጤናማ እና አብረን በጋራ መግለጫዎችን የምንሰጥበት ሌሎች ተግባራትም አሉ። አሁንም እየተነጋገርን ያለባቸው አሉ። ነገሮች በስለውና ወደ አንድ ተጨባጭ ደረጃ በሚደርሱበት ጊዜ በጋራ መግለጫም የምንሰጥበት ስለሆነ በሂደት ላይ ያለው ነገር በዚህ ደረጃ መግለጹ አስፈላጊ አይደለም። ነገር ግን የተጀመሩ ጥረቶች አሉ። በስፋት እንሄድባቸዋለን። ይህንን በምንሄድበት ጊዜ በሙሉ ልብ ለዚህ ዓላማ ለመስራት ሁሉም ወገን የፖለቲካ ቁርጠኝነቱን እንዲያሳይ የምናደርግበት የተለያዩ መድረኮች እንዲፈጠሩ ጥረት እያደረግን ነው። እንደሚሳካልና ይሄ ጥረት አንድ ነገር ይዞ ይመጣል ብለን በከፍተኛ ተስፋ እንሰራው ነው። ከመናሃሪያ የመጣው ስለ ሀገራዊ እርቅ ኮሚሽን ስጋታችሁን ገልጻችኋል። ይህንን በሚመለከት ምንድን ነው ስጋታችሁ? ምንጭስ ለዚህስ ይህ ስጋት እንዳይሆን ወይም ደግሞ የሀገራዊ ኮሚሽኑ አሁን እስከ ምንም ውጤት ሳያመጣ እስከ መፍረስ ስጋት ገልጻችኋል። እንግዲህ ስጋታችን እኛ የኢትዮጵያ የፖለቲካ ፓርቲዎች ምክክር ወይም ኮከስ ኦፍ ኦፖዚሽን ፓርቲ የሚባል ከኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ውስጥ ይሄ አርዕስት ላይ ስለ ኮሚሽኑ በመነጋገርበት ጊዜ ይሄ ኮሚሽን ከመቋቋሙ ጅምር ጀምሮ አዋጁ ሲረቀቅ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት እና ፓርቲዎች በተናጠልም ያቀረብነውን ነገር ያላስተናገደ እና የተገቡ ቃሎች ሳይተገበሩ አዋጁ መጀመሪያውኑ ታስቦ በነበረው መንገድ የወጣ አዋጅ ስለሆነ አሳታፊ አይደለም ስንል፣ ሁለተኛ ይህ አዋጅ ብቻ ሳይሆን ኮሚሽኑ ሲዋቀር ለኢትዮጵያ ሕዝብ ግልጽ ባልሆነና ማናችንም በመረዳው ለኮሚሽኑ የወጣው ክራይቴሪያ እንኳን በዛ አዋጅ መሰረት የወጣው ክራይቴሪያ እንኳን ተግባራዊነቱ ባልተረጋገጠበትና ያሉ ሰዎችም ያንን ክራይቴሪያ ስለማሟላታቸው እንዴትስ ተጣርተው እዚህ ጋር እንደደረሱ ምንም ግልጽ ባልሆነ መንገድ ስለበጣና የኮሚሽኑ ተአማኒነትና ገለልተኝነት ነፃነትና ለተባለው ዓላማ ሳይሆን ለገዢው ፓርቲ አገልጋይ እንደማይሆን ማረጋገጫ ባላገኘንበት በመሆኑ ቅድም ያልነውን ኮከስ ግሩፕ መሰረትን። ሌላው እነሻ የሆነ ነገር በተግባራዊ እንቅስቃሴው ከተቀመጠው ታይም ቴብል አሁን 3 አመት የተሰጠው ጊዜ ነው። በየጊዜው ይህንን ስራ በዚህን ጊዜ እንጀምራለን ሲሉ ከጥቅምት ወር ጀምሮ ይሄውና አሁን ባለንበት ወር ሁሉ ወደ ህዝብ ደርሰን ፊድባክ ይዘን እንመጣለን የተባለበት ነው። አሁን ላይ የምንሰማቸው ነገሮች ግን ጭራሽ ይህ ኮሚሽን ይከተላል አይከተልም የሚባለው የሽግግር ወቅት ፍትህ ጋር እንዴት ነው ዝምድናቸው እና ልዩነታቸው? ቴክ ኦቨር አንዱ ሌላው ሊያጠፋ ከዚህ በፊት የተለያዩ ኮሚሽኖች ተዋቅረው ሪፖርት ሳይሰቡ ድምጻቸውን ሳያሰሙ ሽልክ ብለው የጠፉበት ኤክስፒሪየንስ አለ። እዚህ ሀገር ውስጥ የሰላም ኮሚሽን እንደዚሁ አይነት ተልእኮ ተሰጥቶት ተቋቁሞ የነበረ ኮሚሽን አለ። ሪፖርት ሳይሰጠን 2 አመት በላይ ቆይቶ ቢሮውን ለዚህ ለአዲሱ ኮሚሽን አስረክቦ ሽልክ ብሎ በጓዳ በር የወጣበት ሁኔታ ነው ያለው። ልክ ይሄኛውስ ኮሚሽን እንደዛ ያለ አሁን ካለው እንቅስቃሴ አንጻር እድል እንደማያጋጥመው እርግጠኛ ነው የሚለው ትልቅ ጥያቄ የሆነብን ደረጃ ላይ ነው ያለ ነው። ሌላኛውን ሌሎቹ ይመልሳሉ። ሌላው ከሪፖርተር ዮናስ ያነሳው ነው። አሰሪና አስቻይ ሁኔታ አለው፣ ፖለቲካ አውድ አለው በሀገሪቱ ውስጥ።
በሀገራችን ውስጥ ያለው የፖለቲካ አውድ በእውነቱ ተበበ ያን እንግዲህ ለአለፉት በርካታ አመታት ያለው አሁን ተበበ ነው የሚባለው ወይስ ተዘጋ ነው? ዛሬ ላይ ከዚህ በፊት ይደረጉ የነበሩ ከእናንተ እንጀምረና ለእናንተ የተመቻችሁ ከሆነ አገሪቱ ውስጥ ያለው የፖለቲካ አውድ አንዱ ማሳያ እናንተ ናችሁና በእናንተ በኩል ያለው እኛ እስከምንረዳው ጊዜ ድረስ ዜጎች በፖለቲካ አመለካከታቸው ምክንያት ከቤታቸው ወጥተው የማይመለሱበት ደረጃ ላይ የደረስንበት በዜጎች በሪፖርት ባቀረቡት እና ባደረጉት ነጻ በነጻ ሀሳብ መግለጽ በአሸባሪ አዋጅ የሚታሰሩበት የሚታፈኑበት ሁኔታና የደረሱበትን ለማግኘት ለማወቅ ሁሉ የተቸገርንበት ሁኔታ ላይ መድረሳችንን እንደ ድሮ ተንቀሳቅሶ እንደ ልብ ለመስራት የፖለቲካ ፓርቲዎች ጉባኤ እንኳ ማድረግ ሳይችሉ ቀርቶ በአዲስ አበባ ከተማ ውስጥ ጉባኤ ማድረግ የማይችሉበትን የኢትዮጵያ ብሔራዊ ምርጫ ቦርድ በስሙ አዳራሽ ተከራይቶ ጉባኤ ለማድረግ አስገዳጅ ሁኔታ የተፈጠረበት እውነታ ውስጥ ነው ያለ ነው። እኔ ባለፉት 31 ዓመታት ከኢህአዴግ መግባት ጀምሮ በዚህ ፖለቲካ ውስጥ አለው በአሁኑ አይነት ሁኔታ አዳራሽ የኢትዮጵያ ብሔራዊ ምርጫ ቦርድ ለፖለቲካ ፓርቲዎች በስሙ ተከራይቶ እንዲያስተላልፍና እነሱ በብሔራዊ ምርጫ ቦርድ ስም በተከራይ አዳራሾች ውስጥ የሚሰበሰቡበት ሁኔታ ለመጀመሪያ ጊዜ ያየንበት ነው። ይሄ ትልቅ የአስቻይ ሁኔታዎችን ደረጃ ያለው የፖለቲካ ምህዳር አመላካች ነው። ሁለተኛ በማንነት ተኮር የትኛው ክፍል በየትኛው ክፍል ምን ደረሰበት እንደውም ልታሳዩ የምትችሉት ነገር አለ ወይ? እንደ በዚህ ሀገር ፖለቲካ ውስጥ እኔ እንደምረዳውና በጉባኤያችን በማዕከላዊ ምክር ቤት ሰብሰባችን ላይ እንደተነሳ በአሁኑ ጊዜ ይህ የማንነት ጉዳይ ነፃ የሆነበት ቦታ ወይም ክልል የምናነሳበት የማንጠቅስበት ቦታ አለ ብለን አናስብም። ከሰሜኑ ጦርነት ጀምሮ ከዛ በኋላ በአማራ ክልል የሰሜኑ ጦርነት ነጸብራቅ በአፋር ክልል ውስጥ የተፈጠረውን በቤኒሻንጉል ጉሙዝ ያለውን የተቃውሞ እንቅስቃሴ በአማራ ክልል በማንነት ጉዳይ ላይ የተነሱ ጥያቄዎች ወልቃይት ጠገዴ የማን ነው የሚለው ጥያቄ ሁሉ ለመመለስ የማንነትና የወሰን ኮሚሽን ተዋቅሮ እሱም ቅድም እንዳልኩት እንደ ሰላም ኮሚሽኑ ምንም እስካሁን ድረስ ለተቋቋመለት አላማ ኮንትሪቢዩት አድርገ የቀረበት ሁኔታ እያየን ያለንበት ሁኔታ ነው ያለው። አሁን በቅርቡ በአማራ ክልል በመግለጫችን ላይም የተከሰነው ሁኔታ አለ። ይሄንን በመናይበት ጊዜ በአጠቃላይ ፖለቲካ ውስጥ ያለውን ነገር ነው። አደረጃጀትን የፖለቲካ አደረጃጀትን በሚመለከት አሁን ራሱ በገዢው ፓርቲ ውስጥ በራሱ ውስጥ ያለውን በምንመለከትበት ጊዜ የአንዱ ማንነት ለምሳሌ የአማራ ብልጽግና ከኦሮሞ ብልጽግና፣ የኦሮሞ ብልጽግና ከሶማሌ ብልጽግና እያልን እያንዳንዱ በመሀከል ያለውን ግንኙነት በምናይበት ጊዜ ሁሉ የፖለቲካ ውጥረቱ አመላካች ሆኖ እና በራሱ በብልጽግና ውስጥ ሳይቀር ዘልቆ የገባ የማንነት ጥያቄ ያለ እንዳለ በግልጽ የሚታይበት ደረጃ ላይ የደረስን መሆኑን የሚያመላክት ነው። የገዢው ፓርቲ ጥላ ያጣለበትና ወደ አንድ ወገን ያደላ በመሆኑ በየትኛውም ሀገር የሚደረግ
አገራዊ ምክክር ናሽናል ዳያሎግ ከሚከሽፍባቸው ዋና ምክንያቶች የገዢው ፓርቲ ፈቃደኛ አለመሆንና የኮሚሽኑ ገለልተኛ አለመሆን ለገዢው ፓርቲ ማድላት ዋነኛ ምክንያቶች ናቸው። ኤኒ ካንትሪ ናሽናል ዳያሎግ ፌል ያረገበትን ብትወስዱ ፕሮሚናንትሊ የምታገኙት ነገር የገዢው ፓርቲ ተጽዕኖ ነው። አሁንም የኛን ሀገር የምክክር ኮሚሽን በተመለከተና እስካሁንም የነበረውን ሁኔታ ስናይ በሂደቱም አፈጻጸሙ ስናይ ይሄ የምክክር ኮሚሽን የሀገሪቷን ችግር በሚመጥን ሁኔታ ድርድርና ውይይት የማድረጉ ነገር አጥያያቅ ይሆናል ለናል። የብልጽግና መንግስት የሀገሪቷን ችግር ተንትኖና ተረድቶ ያንን የሚመጥን ቀጠናዊና አገራዊ ሁኔታዎችን የሚረዳ ሁኔታ መልስ የመስጠት እድል እንደሌለው መንግስትን ተገንዝበናል ነው የሚለው። ስለዚህ ያለን አማራጭ ምንድነው? አፋጣኝ የሆነ ሀገራዊ ውይይት ተደርጎ ከዛ የሚወለድ ችግሩን የሚመጥን የሽግግር ጊዜ መንግስት ይቋቋም ነው እንለው። ይሄን ስንል ብዙ ሰዎች ይደነግጣሉ፣ አንዳንዶችም ህጎጥነት አስመስለው የሚያዩታሉ። መንግስት በመንግስትነት መወጣት የሚገባውን ኃላፊነት በህገ መንግስቱ ካልቻለ ስናፕ ኢሌክሽን መደረግ፣ ቴከር አድሚኒስትሬሽን መፈጠር፣ ትራንዚሽናል መንግስት መሆን የተለመደና ያለ አሰራር አንድ የፖለቲካ ህጋዊ ፓርቲ ደጋግመን ለሁለት አመት የምንጠይቀው እና ህጋዊ ጥያቄ መሆኑን ልትገነዘቡት ያስፈልጋል። ይሄ አንዳንድ ሰዎች በፍርሃት ሲያዩትም ስለማይ ነው። የሽግግር መንግስት መጠየቅ ሁለት አመት ጠይቀናል። ነገር ግን መንግስትን በጉልበት አፍርሼ ራሴ የሽግግር መንግስት መሰረታለሁ ካለ ነው ቫዮለንስ የሚሆነው እንጂ ጥያቄ በአገራችን ችግር መፍቻ መንገድ ይሄ ነው። የአገሪቷ ችግር ከአንድ ፓርቲ አቅም በላይ ሆኗል። በተለይም ብልጽግና ከጊዜ ወደ ጊዜ አገሪቷን ምንድነው ያለው በደንብ ካያችሁት ከፖለቲካ ችግርነት ወደ ናሽናል ሴኩሪቲ ኢሹ ሆኗል እኮ የኢትዮጵያ ችግር ነው የሚለው መግለጫችንን በደንብ ካነበባችሁት። እና የኢትዮጵያ ችግር ከፖለቲካ ችግርነት አልፎ የፖለቲካው ችግር ወደ ናሽናል ሴኩሪቲ ኢሹ አድጎ የአገር ህልውና አደጋ ሁሉ ሆኗል የምንለው እና ይሄንን ደግሞ ልናደርገው ምንችል አካታችና ሁሉን አቀፍ ብሔራዊ ውይይት አድርገን ከዛ የሚመነጭ የሽግግር መንግስት ማድረግ ነው። የሽግግር መንግስት እንዲኖር ከመናረግባቸው ዋና ምክንያቶቻችን ዋናው ምክንያት አንደኛ ህገ መንግስቱ ሲረቀቅ የነበረበት ሁኔታ ራሱን የቻለ ችግር ስላለበት። እንግዲህ ህገ መንግስት የሚሻሻልባቸው መንገዶች እናንተ ጋዜጠኞች ናችሁ በብዙ መንገድ ታቆታላችሁ። አንደኛው ነገር ራሱ ህገ መንግስቱ በሚፈቅደው መንገድ ነው የሚሻሻለው። ሁለተኛ ነገር ኤኒ ኮንስቲቱሽን የሚያጠናን ሰው ብትጠይቁ፣ ሁለተኛው ነገር በተደጋጋሚ በጦርነት እንደሚደረገው ደርግ ሲመጣ የአጼ ኃይለ ሥላሴን ህገ መንግስት ቀዳዶ ጣለው፣ እንደገና ኢህአዴግ ሲመጣ ደግሞ የደርግን ህገ መንግስት ቀዳዶ ጣለው። ስለዚህ በጦርነት ህገ መንግስት ተቀይሯል በብዙ አገሮች። ሶስተኛው ደግሞ ህገ መንግስቱ በተረቀቀበት ጊዜ ራሱን ሊሻሻል የማይችል አድርጎ ከፈጠረና ነባራዊ ሁኔታዎች ለማሻሻል ካልቻሉ ኤክስትራ ኮንስቲቱሽናል አሜንድመንት ያስፈልጋል። ኤክስትራ ኮንስቲቱሽናል አሜንድመንት አሁን እንደውም ኢመደበኛ የሆነ በመትል ትናንት ተቀሰ አድርጓታል እንደ ጥናት አቅራቢ ሆኖ። እንግዲህ ኢመደበኛ ያሉት ኤክስትራ ኮንስቲቱሽናል አሜንድመንት የሚለው በቃሉ ላለመጥራት እንጂ ትክክለኛው ህገ መንግስቱ ራሱን እንዳይሻሻል አድርጎ የፈጠረ ስለሆነ ህገ መንግስቱ ከሚፈቅደው ውጪ ሄዶ ሌላ ፎረም ፈጥሮ ህገ መንግስት ማሻሻል ማለት ነው። ስለዚህ ህገ መንግስቱ ከሚፈቅደው ውጪ ሄድን ካልነ ደግሞ አደረጃጀቶች ሁሉ ከህገ መንግስቱ ከሚፈቅደው ውጪ ይሆናሉ ማለት ነው። ኮንሰፕቹዋል ያን ነውና ያ በተደረገ ጊዜ የህገ መንግስት ችግር አለባት ሀገራችን፣ የፍትህ ችግር አለባት ሀገራችን፣ የርቅና የጋራ ራዕይ ጉዳይ አለብን፣ የህዝብ ቆጠራ ለመግባባት ችግር አለብን፣ ነፃ ተቋማትን በማቋቋም ረገድ እንደ ምርጫ ቦርድና የፍትህ ተቋማትን በማቋቋም ጉዳይ ችግር አለብን። እነዚህን ነገሮች በዛ የሽግግር ጊዜ ውስጥ እናሳካቸዋለን። እነዛ ነገሮች ከተሳኩ በኋላ ነው አንድ ፓርቲ አገራዊ ራዕይ ሲኖረን፣ የጋራ ህገ መንግስት ሲኖረን የምንተማመንባቸው እንደ ብሔራዊ ስታቲስቲክስ፣ የምርጫ ቦርድ፣ የፍትህ መስሪያ ቤት፣ የህዝብና ቤት ቆጠራ የመሳሰሉትን ካደረግን በኋላ በተቋማት እምነት አለን፣ በህገ መንግስታችን የጋራ ራዕይ አለን፣ ላለፉ ችግሮቻችን ሁሉ በብሔራዊ እርቅና በሽግግር ፍትህ ዘግተናል። ከዛ በኋላ አንድ የመጣ ፓርቲ ለሀገሪቷ ኢኮኖሚና ፖለቲካዊ ወቅታዊ ጉዳዮች ጥያቄ ይዞ ፕሮግራም ይዞ ይወዳደራል። ህዝብ ከመረጠው የመረጠውን 5 ዓመት ይቆያል፣ ሌላ መንግስት ይመጣል። አሁን ባለንበት ሁኔታ ግን ስልጣንን በአግባቡ ሽግግር ያደረግንበትን ጊዜ የለም። አንዱ አንዱን
የከበረ አንዱ ባንዱ መቃብር ላይ የራሱን ብቻ ህልም እየጻፈ የምንኖርባት ስለሆነ የኢትዮጵያ ህዝብ ያገሩና የስልጣን ባለቤት ይሁን ሲባል ህገ መንግስቱ በህዝብ ፍቃድ ይርቀቅ ማለት ነው። የመንግስት መዋቅሮች ሁሉ መንግስት የምናቆቁምባቸው የፖለቲካ መዋቅሮች ሁሉ በህዝብ ይሁንታ ይሁኑ ማለት ነው። እነዛን ነገሮች እስካላደረግን ድረስ አሁን የምናየው ነገር ወደ አገር አልባነት ይሄድና ወደ መንግስት አልባነት ይሄድ ነው የሚለው። ከላይ ባሳየናቸው ማሳያዎች ዝርዝሮች መሰረት ኢትዮጵያ በፍጥነት ወደ መንግስት አልባነት እየሄደች ነው የሚለው መግለጫችን። ይሄ ከሆነ ደግሞ የኢትዮጵያ ሉዓላዊነትና አንድነት መቀጠል የሚገዳችው ሁሉ የኢትዮጵያ ችግር ስፋትና ጥልቀት የሁሉንም ባለድርሻ አካላት አዎንታዊና ኃላፊነት የተሞላበት አስተዋጽኦ የሚጠይቅ ጊዜ ስለሆነ የሽግግር ጊዜ እንዲፈጠር የበኩላችሁን አስተዋጽኦ አድርጉ ነው መስጊያችን። ስለዚህ እነዛ ያነሳችኋቸው ጥቃቅን ጥያቄዎች ሁሉ በዚህ ውስጥ ነው የሚያርፈው። ዮሐንስ ላነሳው አስቻይ ሁኔታው ያለው ካለ የዘፈቀደ ስር ይያለ በብሔረሰብ የማንነት ቅድም አቶ ግርማ በገለጻቸው በሁሉም አካባቢ እኮ ነው በሁሉም አካባቢ ኤክሰፕሽን ማግኘት አይቻልም። ትግራይ ካፋር፣ ትግራይ ካማራ፣ ኦሮሚያ ካማራ፣ ሶማሌ ከአፋር፣ ሶማሌ ከኦሮሚያ፣ አሁን ወላይታ አካባቢ የምታዩት የክልል ጥያቄ በጉራጌ የምታዩት ሌሎች አሁን እንደገና የክልል ጥያቄ የሚጠይቁ ደቡብ ውስጥ ያሉትን ነሚት ምንም ማለቂያ የለውም። ስለዚህ ይሄው ጥረት አዲስ አበባን ራሱን ችሎ ያለው ጥያቄ በአዲስ አበባ ላይ ያለው ግብግብ ይሄን ሁሉ ነገር ስትዩት መጪውን ጊዜ በራስ አምሳል ለመቅረጽ ሁሉም ሻሞሻው ውስጥ የገባበት ሁኔታና አገር አልባ የሚያደርገን ውጥረት ውስጥ እንገኛለን። ይሄንን ደግሞ ላንድና ለመጨረሻ ጊዜ ልንፈታም እንችለው የሽግግር መንግስት አቋቁመን በዛ የሽግግር መንግስት ጊዜ ውስጥ ሁሉ ዋና ዋና ችግሮቻችንን መልካ ሲዘን سنሄድ ብቻ ነው እንጂ እንደሚባለው የስልጣን ጥም ወይም መንግስትን አለመፈለግ ህግ አለማክበር ህግ ባይከበር እንደው በግልጽ እንነጋገርና ከዶክተር አብይና ከኔ ማን ነው የሚጎዳው እስቲ ንገሩ። እዚህ ሀገር ላይ ህግ ቢጣስ ዶክተር አብይ አውሮፕላን አስነስቶ ነው ብርግ ብሎ የሚሄደው አይደል? እኔ የት ይሄዳል? አቶ ግርማ የት ይሄዳል? ስለዚህ በህግ መጣስ ውስጥ ፕራይመሪ ተጎጆች እኛ ህግ እንዲከበር ምን ፈልገው እኛ ንሱ በጥይት በማይበሰው መኪና ነው የሚሄዱት በስንት አጃቢ ነው የሚሄዱት ስንት ዓለም አቀፍ ወዳጅ በኢትዮጵያ መሪነት አግኝተዋል። ስለዚህ ህግ ሲጣስ ደሃው ነው የሚጎዳ እና የህግ መከበርን ግድ የሚለን እኛ ነን ከመንግስት በላይ መንግስት ነው ህግ እየጣሰ ያለው። ስለዚህ ይሄን ህግ የመጣስ ኮንቴክሽን አድርጋችሁ እንዳትወስዱት እንደው ይሄ አስፈሪ ነው። ኢንፋክት ይሄ የሚመጣው ከጨዋነትም ነው። ኢትዮጵያ ህግ አክባሪ ነው ስርዓት ገብ ህዝብ ነው መንግስታዊ ህዝብ ነው። ያ ስለሆነ ለየት ያለ ነገርና አፈንጋጭ መሰለው ነገር ሲታይ ያንን ወደ አልተጠበቀ አቅጣጫ ይወስደን ይሆን ከሚል ከሌጂትሜት ፌር እንደሚመጣ አገነዘባለሁ። ግን ያ ለውጥ ግዴታ ነው። ያ ለውጥ ደግሞ በአግባቡ መምራት ወደ አዲስ ነገር ካለን ይሄንን ነገር ዝም ብለን ብንተው እንኳን ፎርቻንስ ብንተው መፍረሳችን እንደማይቀር ምንም የታየና የታወቀ ነገር መሆኑን ልትገነዘቡት ያስፈልጋል። ስለዚህ ይሄ እንደው ከረንትሊ ዮናስ ያነሳውን ነገር አጠቃላይ የማንነትና የብሔር ተኮር ግጭት ቅድም አቶ ግርማ በጠቀሰው መልኩ እንዳለው ነው። አሁን ደግሞ ዋና ወቅታዊ ሆኖ የትግራይና የሰሜን ኢትዮጵያ ጦርነት አጠቃላይ ካበቃ በኋላ አንድ ለየት ያለ የሚመስለው የተለየ ፌኖሚናን የሚመስለው በአማራ ክልል ላይ መንግስት እየወሰደ የሄደው አቋም ነው። ይሄንንም በመግለጫችን ላይ በግልጽ አሳይተናል። ከዛ አካባቢ የመጡ ምሁራን፣ ጋዜጠኞች፣ ባለሀብቶች ሁሉ ባንካቸው ተዘግቷል ላይ ባንክ አካውንታቸው የተመረጡ ከዛ አካባቢ ያሉ በአጠቃላይ የጦር ቀጠና ሆኗል። በዛ አካባቢ የሚደረገውን ነገር አዲስ አበባ አትገቡም መንግስቴ ሊገለብጡ የፌደራል መንግስቱ ቀጥሎ ደግሞ የክልል መንግስቱ ሊገለብጡ የሚል ፕሮፓጋንዳ መጣ። ከዛም በኋላ ደግሞ ሪስትራክቸሪንግ ነው የመደበኛ አደረጃጀት ለማጥፋት ነው ልዩ ኃይሉ ይሄ ሁሉ ፕሮፓጋንዳ መለዋወጥ የሚመጣው አማራ ክልል ላይ በኃይል አንብርክክ ይገዛሉ የሚል የፌደራል መንግስቱ የያዘው አቋም እንዳለ በግልጽ የሚታይ ነው። ያም ደግሞ ለአንድ ጉዳይ እንዳልሆነ የሚሰጠው ፕሮፓጋንዳ በየጊዜው የሚቀያየር ነው። ህግ እንዲከበር እንፈልጋለን ደጋግመን። አንድ ጊዜ ሽብርተኛ መጥቶ ያን ሽብርተኛ ለማጥፋት ነው ተባለ። ወደ አዲስ አበባ እንዳይገቡ የሚከለክሉ የፌደራል መንግስት ሊገለብጡ ነው ተባለ። የሆነ ጊዜ ደግሞ የክልሉ መንግስት በኃይል ለመገልበጥ ተባለ። የሆነ ጊዜ ደግሞ ኢመደበኛ አደረጃጀት ልናጠፋ ነው ተባለ። የሆነ ጊዜ ደግሞ ትጥቅ ልናስፈታ ምን ልናረግም ሳይሆን ልዩ ኃይሉን እንደገና ለማደራጀትና ጠንካራ ማዕከላዊ መከላከያ ለመመስረት ነው።
እንዴት ባንድ ጉዳይ ላይ ይሁሉ ዝብርቅርቁ ያሆነ ነገር ደሞ ስታዩት ያማራ ሲቪክ ማህበራት በስማቸው ያለ አይታችሁ ያለ በየቦታው በባንክ ያላችሁን እንትን አሳውቁን የሚል ደብዳቤ በይፋ የሚጻፍበት ያማራ ባለ ሀብቶች ሁሉ አጠቃላይ የባንክ አካውንታቸው እየተፈለገ የሚዘጋበት ሁኔታና ያለው ነገር ሁሉ አጠቃላይ ቨርቲካል ሶሳይቲ ነውና እዛ አካባቢ ካላደቀኩት እንደዛኛው አካባቢ አሁንም ደግሞ ሰሜን የነበረውን ነገር ምንድነው ማከላዊ ሰሜንንም መምታት አለብኝ የሚል ግልጽ አቋም እንደተወሰደ ግልጽ ማሳያ ነው። በአጠቃላይ ግን የብሔር ፖለቲካ ያደረሰው ውጥረት ያ ያልነካው የብሔረሰብ ክፍል ያግራችን አካባቢ እንደለለ ደግሞ በግልጽ የሚታይ ነገር ነው። የዚህ ማሳያ ሆኖ ጮክ ብለው የሚናገሩ ስለ ሰላም የሚሰብኩ ሁሉ እኔ እንደው ሌላውን ሰው ሁሉ ልተው አንዳንዱ ሰው በፖለቲካ መለካከት የተጫነው ገፋ ያለም ንግግር የሚናገር አለ። እንደው ያንተ ወንድ ቤት ይወድረስ አስፋውን በሽብርተኝነት መከሰስ ስታዩ ይሄ መንግስት ለጋዜጠኞችም ለሚዲያ ሰዎችም ምን አይነት እንደሆነ ቢያንስ ሰላም ብቻ እንደው ሌላ የፖለቲካ ዝንባሌም ሳይኖር ምንም ሳይኖር የሚናገር ሰው ሁሉ ሌሎች የፖለቲካ መለካከት አላቸው የታጋይነት መንፈስ አላቸው ህግን ተከትለው ቢሰሩ የሚገፉት ነገር አለ። እንደው ታረቁና አርቅ ብቻ ያለሚልን ሰው ሁሉ እንኳን እውነት ከተናገረ አንድ ሰውና ህዝብ ካዳመጠው ጣላት ነው እዚህ ሀገር ውስጥ አሁን ባለው ሁኔታ። ባልና ሚስት እንኳን ቢጣሉ የሚያምኑት የሚያከብሩበትን ሰው ነው ሁሉ ወየንስ አባታቸውን ከዛ ያለፈ እንደው የሁለታቸውንም ጓደኛ ከዛ ያለፈ እንደው ሽማግሌ ተብሎ ለሁሉም የማያደላና የሁሉንም ድምጽ እኩል የሚሰማ የሚያምኑበት መሆን አለበት። ስለዚህ ኮንፍሊክቲንግ ፓርቲስ እኩል ያላመኑትና በመንግስት ሃንድ ፒክ የተደረገ የምክክር ኮሚሽን ኢትዮጵያ ውስጥ ያለውን ይሄንን ውጥንቅጥ ያቄና ሁሉንም አካላት ሰምቶ አንድ ሚዛናዊ የሆነ ፕላትፎርም ፈጥሮ የዚህን ሀገር ችግር የሚፈታ የውይይት አመራርና ውጤት እንዴት ልንጠብቅ እንችላለን? የብልጽግናን ባህሪ በየደቂቃው ያወቀ እስከዛሬ የነበሩት ኮሚሽኖችና የተቋቋሙት ነገሮች የት እንደደረሱ ያወቀ አመራረጣቸውና ሂደቱን ያወቀ የሀገራችንን ችግር ስፋትና ጥልቀት ያወቀ ለቻንስ እንደው ብልጽግና ያስፈጽመዋል ለመባል እኮ ቤኔፊት ኦፍ ዳውት የሚሰጠው ያልታየ ነው። 5 አመት ሙሉ አያድግ ይሄኛው ብልጽግና በማታለልና በማጭበርበር ለመኖር እንጂ በቃሉ እንኳን ቀጥተኛ ሆኖ አንድ ነገር መጥፎ የሚሆን ጥሩ ሲያደርግ አይተነው አናቅምና የመጀመሪያው ነገር ትረስት ስለሆነ እንደዚህ አይነት ነገር እና አይነት ነገሮች ደግሞ የሚፈርሱት በአብዛኛው በገዥው ፓርቲ ጣልቃ ገብነትና ፈቃደኝነት ማጣት የስልጣን ጉጉት ስለሆነ ይሄም ጉዳይ ወደ ዳር የመድረሱ ነገር ኦልሞስት ጫፍ የደረሰ መሆኑን ነው። ስለዚህ ይሄንን ሁሉ ለመቀየር ምን ያስፈልጋል ያላችሁኝ እንደሆነ ሁሉም የሚመለከታቸው ሀገሮች ከሀገር በላይ ሌላ ነገር የለም። ከራስ በላይ ንፋስ ነው የሚባለው አይደል? ከሀገር በላይ ግን ምንም ነገር የለም። የፖለቲካ ልዩነትን ለማራመድ ሰርቶ ለመበልጸግ ወልዶ ለመሳም ከነ ችግርም ቢሆን ችግርን አልፎ ለመኖር ሀገር ያስፈልጋል። አሁን ባለንበት ሁኔታና በዚሁ ከቀጠል ግን የሀገር መፍረስ አደጋ where at the verge of disintegration ያለን ለመሰባበር ጫፍ ደርሰናል። ይሄ ደግሞ የሁሉንም ኃላፊነት እናንተን ጨምሮ የሚጠይቅና በጎ አስተዋጽኦ አድርጋችሁ መንግስት ላይ ግፊትና ጫና ማድረግ ይሄ ምንም ፕሬዠር ግሩፕስ ተብሎ በየትኛው ሁኔታ ሚዲያው ሲቪክ ሶሳይቲው ፖለቲካ ፓርቲዎች አካዳሚያው ሁሉም አካል ላንድ ጋራ ኃላፊነት ስላለበት የሀገር ጉዳይ የጋራ ጉዳይ ስለሆነ የፖለቲካ ፓርቲ ፕሮግራም ጉዳይ ስላደለ ይሄን ነገር ግፊት ማድረግ ከሁሉም ይተበቃል የሚለው ነው። የመጨረሻው መፍትሄ ግን የሽግግር መንግስት ግዴታ መሆኑ ከዛ ውጭ መውጫ መንገድ የለም።